ምንድን ነው እየተፈጠረ ያለው ግን እዛ አካባቢ? አረ ተውኝ። በቅርቡ የተመረቀው አድዋ ሙዚየም ፒያሳ የሚገኘው ማለት ነው። እሱ አካባቢ ምንድን ነው? ምን አይነት ነገሮችን እያየን ነው? በጣም በጣም የሚገርሙ ቪዲዮችን እያየን ነው። እናያቸዋለን በሰፊ ወደ ውስጥ ገብተን ማለት ነው። ለማንኛውም እንደምን ናችሁ? ሁሉ ሰላም ሀዩ ድውን ፋሚሊ ዩ ዶን። እንደተለመደው ዛሬ የሚገርሙ ቪዲዮችን ይዤላችሁ መጥቻለሁ። እንስቃለን፣ ፈታ ዘና እንላለን። ሌትስ ጎ ሌትስ ጎ ጎድ ሃቭ መርሲ ኦፕን አስ። ምንድን ነው? ማን ነው የሚሰራችሁ የሚከፍ ምናምን ምን ሰውነቷ ነው ከአንገት በታች ያሉ ከዛ ከአንገት በላይ የተሰራቸው ሜካፕ ይሆን? ቆይ ማን ነው ግን እንደዚህ አይነት ሜካፕ ያምራል ብሎ ነው የሚሰክሳቸው? ምንም የተመቸኝ ነገር የለም። ባይዞ ሰላም፣ እንኳን በሰላም ከቀብር ተመለሱ። ምግብ ከፈለጉ በስተግራ በኩል በስተቀኝ ያለውስ? እሱ ለቪአይፒ ቀባሪዎች የተዘጋጀ ነው። ቪአይፒ ቀባሪዎች ስትል? ወራዊ ገቢያቸው 300,000 ብርና ከዛ በላይ ለሆኑ ሰዎች ብፌ አዘጋጅተናል። እንደናንተ አይነት ሰዎች ግን በስተግራ በኩል ባስ ወጣል። ትራንስፖርት ባስ ተጠቅሚ። አሁንም ደግሞ ቀይና ልጭ አልበላም። እርስዎ ለጨጓራዎት አያስቡም እንዴ? የለመዱትን ይስጡት፣ ያለመዱትን ከሰጡት ግን አሲድ ያመነጫል። የኔ ወራዊ ገቢ 300,000 ብር ነው። እሱ የሙሉ ሰፈሮ የአመት ገቢ እንጂ የእርሱ አይደለም። ስለዚህም አይገቡም። እናንተ ምግብ ስለኔ አልሰግድም። እሺ ብሉት። አባባ ቢበሉ አይሻሉትም? እቤቶ ምግብ የለም። ድሀ ለሆዱ አያድርም። በሆዱ ልታታልለው አችልም። እኔን ግን ልታታልለኝ ትችላለን። የቱ ጋር ነው ምግቡ? በስተግራ ቤቱ ምግብ የለም ማለት ያውቀዋል። ሰፈሩ ታውቀዋል። ምን አይነት ችግር ሰፈር እንዳለ ያውቀዋል። ቤቱ ምግብ የለም ቢበሉ አይሻሉትም? ቤቱ ምግብ የለም። That right there is emotional damage. ይህ ህፃን ልጅ ምናምን በልጅነቱ ምናምን ፀሐይ ካልሞቀ ምናምን እግሩ እንደዚህ ይሆናል የሚባለው የለ? መኪናም እንደዛ ነው። ልክ እንደገዛው ፀሐይ ካላሞቀው እንደዚህ ይላል አንድ እግሩ። ይመችህ እንደዚህ ሙሉ እየሄደ ነው። ዋናው መሄዱ ነው። ምንድን ነው መስነፍ ነው ትለዋለህ? ሁለት ሜትር የሚያክል ማማሳይዘሽ እዛ ሆነሽ ብታማሲው ምን? የዘንድሮ ሴት እኮ ማዘሯ አግበያለች፣ ጭቅጭቅኛለች። ሴቶቹ ግን ይሁን ሙያቸው። አይሻ እንደዚህ ሙያ ከያዘች ለምን አገባታለሁ? እኔ ብቻ ያኖርም እንዴ? ያው ሚስት ማገቦ ለምግብ እንድሰራልኝ አይደለም፣ ግን ቢያንስ ማወቅ አለባት አይደለ? ቢያንስ አንድ መስፈርት ሊሆን ይገባል፣ ሙያ ማለት ነው። እና እንደዚህ ከዚህ ተቀምጣ እዛ ሁለት ሜትር እንጨት ይዘህ የምታማስል ሚስት እንዴት ላግባ? ማንዘር አሁን ሴቶቹ እንደዚህ ናቸው። ሁላችሁም አይደላችሁ አይፎን 66 አለ ስማርት ማስተር ማንግ ላይ ካልቀይመት ሚር ዋደር ይዞን ዝማግዲን ስዋር ተረብተን በቅርቡ እንደዚህ ነው የሚወጣ አይፎን 66 ይደርስ እንደ ውሃ ለማት ይላል። እሺ ጨርሻለሁ። አንበባችኋል? አዎ ጨርሻለሁ። በቃ ምንም የሚያስፈልግ ነገር የለም። እንትን ችግር የለም። ውሃ ትመጣለች። እንዴት ነው ከውሃ እንኳን አንተ ትመጣለህ? አንተ የምንደው ጠያቂያችን ናንተ ጊዜ ያክብር። ቦራ እንዲም ቢሆን ትመጣለህ። ምን ነው አሉ እንዴ? በቀደም እኮ አዲስ መስመር ዘርግተናል እኮ። አዲስ መስመሩንማ ባለፈው ማውን አሁን ቅርብ ጊዜ ከሶስት ቀን በፊት አዲስ መስመር ዘርግቷል። ውሃን የሌለው እንጂ ሰላም ነው። ሰላም ነው ማለት እንዴ? እስኪ ወይ ደግሞ እንዲህ እናደርጋለን፣ ቆጣሪውን ነቅለን እንቀይረዋለን። አረቢ ቱን ቱን ሰውጣ ስገባ ስለማያት ሁሌ ስለለመድኳት ሳጣት ይከፋኛል። ቱን ቱን ችግር የለም። እሺ ወይ ደግሞ መስሪያ ቤታችን ናና በስራችን ላይ ማመልከቻ ወይ አስተያየት መስጠት ትችላለህ። ጀመራችሁ እንዴ? ምን ስራ ስራ ስላልከኝ ማለት አባቴ? አይ ስራ ስሰሩ ነው በስራችሁ ላይ አስተያየት የሚሰጠው ብዬ ነው። እያሽጓጠጥክ ነው? ኖ አይደለም፣ በጭራሽ ማሽሟጠጥ ነው። በእውነት ይህን ቆጣሪን ሙሉ ለሙሉ ነቅዬ በድርቅ ስገለታ ያለ እባክህ፣ ኧረ እንዳትጎዳኝ፣ እሰበርብሃለሁ በጥማት እንዳልሞት። የትኛው ያለው ነው መስሪያ ቤት መተን ለምን ቅሬታ አታሰማም ይላል። ጀመራችሁ ስራ ስትጀምሩ መስሪያ ቤት ይከፈት። እውነት ነው፣ እውነት ነው። ቀልል ሊመስል ይችላል ግን እውነት ነው፣ እውነት ነው። ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ ፍልፍል የለም ዘንድሮ። ያየ ሆኖ ቡቲክ ሄዶ ያህል እንዲ ፍልፍል የለም ዘንድሮ። አንተ ና እስኪ የሚባለው ነገር ሴቶች መሀል ያሉ ነገር ምንድን ነው? እኒ እስኪ እንሹፉ ምናምን። ኧረ ዘንድሮ ፍልፍል የለም ብሮ። ወይ ዘንድሮ፣ ወይ ዘንድሮ። እኔን ወንድሜ፣ እኔን ወንድሜ፣ እኔን ወንድሜ። ያጋጥማል፣ ያጋጥማል፣ ያጋጥማል። ፈለጠው እኮ ፈለጠው። ስልክ ስደውል አታነሳ ምናምን ምን ይላል? አሁን ልጅ ተሰረኩ አይል ምን ፈለጥኩት ይበሉ። ለማውራት ራሱ ይከብድ
አይዞ ወንድሜ እኔ ሴት ነሽ ታለ እስቲ ደሙ በላይነሽ ምትለውን እንስማ አሁን እዚህ ጋር በላይነሽ ነው እዚህ ግቢ ጭንቅላት እንጂ አምስ ይለ ኤሌክትሮኒክ አጥሩ ነው ከአይነቃቅሉት ገዘብ ያሰጣኛል በላይነሽ እሺ በላይነሽ ሲመስለኝ በርግጠኝነት ብዙ ሰዎች በቃ በላይነሽ ነኝ አንኳኩ እየጠየቋት አስቸግሯታል መሰለኝ በቃ በልዬ እቺ ነገር ያሉ አስቸግሯታል መሰለኝ ይለጠፈች እኮ እዚህ ግቢ ጭንቅላት እንጂ እንትን የለም በኩል አጥሩን እየነቀነቁ አያበላሹት ወጫ ሰጣኛል በጣም በላይነሽ ተሸግራለች በጣም ማለት ነው ግን ሲጀመር እኮ እንደዚህ የሚያስቸግሩሽ እኮ የሰሙት ነገር ስላለ ነው እንትን ላይ መስጠት ላይ ማን ነው ለሁሉም ስጫለሽ ምናምን ሲባል ከሰሙ ነው እንጂ አያስቸግርም ወንድ ልጅ ዝም ብሎ ማንንም ያገኘውን አያስቸግርም ግን እንትና እኮ ለእንትና ሰጠችው እንትና እኮ ለሁሉም ስጣለች ከተባለ ያስቸግሩሻል በላይነሽ እና ስለዚህ ራስሽን ዞር በላይሽ እዩ በላይነሽ ለማለት ያክል ነው ይሄ የወንድምነት ምክሬ ነው መስጠት ማቆም አለብሽ ያለዛ ሁሉም ጠያቂ በዛ መስጠት ካላቆምሽ ግን ለኔም ስጭኝ ማን ነው እንገጥል እስኪ ዛሬ እንግዲህ የምንገኘው በጀሙ አካባቢ ሸገር ሲቲ ይሆናል አ ነው አረ የሸገር ሲቲ አይደለም ማለት የቱሊዲምቱ አካባቢ እንገኛለን እንግዲህ ኖ ኖ ኖ አይደል አዲሱ ፒያሳ ነው አዲሱ ፒያሳ አድዋ እንግዲህ ለመጎብኘት ዛሬ ጎራ ብለናል እስኪ ነው አብረን እንደው ይመጣ ፎቶ እየተነሱ ነው ተብለናል እስኪ አንድ አንድ ሽቶች እናሳያቸዋለን ወደ ቪዲዮ አረ ተውኝ ብሩ ብሩ ምን አይነት ፎቶ አደሳሱ ምን እንደሱ በአላህ እሊ አረ ተውኝ እሺ ዘካራት እጊት ዮ ብሩ እሊ እሊ ፎቶ አደሳሱ ሰልፊላ አስወጡት ደግሞ ታውቃለህ አንተ ፋራን ብለህ አስወጡት ልጁን እነሱ እንደነሱ የት ሊነሳ ፈልጎ አንተ ፋራን ብለህ አስወጡት ይጠየቅ እንግዲህ ለፋራን ፋራን ማን ነው እየተከናወነ ያለው እነዚህ ሰዎች ፎቶ ለመነሳት የሚሰቃዩትን ስቃይ ሳይ አባቶቻችን ጣሊያን ከኢትዮጵያ ለማባረር ይህን ያህል የደከሙ የተሰቃዩም አይመስለኝም እንዴ መንግስት እኔ ወሰረ ሙዚየም ከሰራው አለ እነዚህ ሰዎች እዛ አካባቢ እንዳይደርሱ ማድረግ ምኑን የከበደ እንዴ መንገደኛ እኮ አንዱ ዝም ብሎ ለሚያያቸው ሰው እኮ ይሄ ሙዚየም ሳይሆን የብዶች ማገገሚያ ሴንተር ነው ይመስለው እንዴ ይገላበጣሉ ይከረበታሉ ውሃውን ይጠጣሉ እንዴ እነዚህ ሰዎች በዚሁ ከቀጠሉ ማለት ነው ውሃ ጠፍታለች ብለው እንስራና ጀሪካን ይዘውት ውሃ ጋር ቀዳኑ ሰልፊ ከጽሁፉ ጋር ማለት ነው ይሄ ደግሞ በመንግስት ብቻ የሚፈታ ችግር አይደለም የየክልሉ ርዕሰ መስተዳድሮች ሄሎ ለስ ወበከሎ እኔ ከዚህ ደግሞ ይለያል ከዚህ ፎቶ አነሳሰው ሁሉም ቦታው ያስቀራል አይነ ፎቶ የሚነሱበት ቦታ ግን እዚያ አብራ ሙዚየም ደግሞ የሚነሱት አነሳስ በቃ ፖዚሽን በጣም ይለያል በቃ ሰሞኑ እነሱን ያያዩ ነበር ይሄ እንዳል ይሸላችሁ መጥቻለሁ በቃ ገና ነው ብዙም ቀጥላል ይልኝ አነሳስ ይልኝ ብሩ ይልኝ ወበከሎ ሄሎ ሄሎ አረ ኢሊ ኢሊ ደግፍ ለዳውልት ምናምን ማለት ነው ወበከሎ ሄሎ ወበከሎ ኢሊ ድድሪያየ እንደባስ ይሄ ባስ ፖዚሽን ይባላል ይሄ ፎቶ አነሳስ የቆያለን ኩይቱ ከዚህ ምንነሱ ጅል ይያሉ በቃ ምንነሱ ፎቶ ወላሂ በጣም እኔ እንኳን ብዙም አይደብርማ ይሄ ኖርማል ነው እንጃ ምንም ከዚህ ውጭ አልነሳ ምን ከዚህ ውጭ ምን ተነሳል እንደዚህ አይነት ፖዚሽን ውጭ ይሄ ብዙም ኖርማል ይሄና ታዛ ካይ ምንነሱ ሰዎች ፎቶ ፖዚሽናቸው በጣም ያስቀል በቃ ይሄ ለማለት ነው ምን እየተከረ ነው ያስበላል በቃ እዛ አካባቢ ልክ እዛ ሲደርስ ነው የሚጨልሉት ነው የሚጥሱት በጣም የሚገርም አነሳስ ይነሳል ይሄ ብዙም ኖርማል ናቸው እንደዚህ ድልሆን ነው ድረስልኝ ይልኛ አርሰናል ደጋፊ ኧረ እባካችሁ ዝም አትበሉ ዝም አትበሉ እንጂ ተንቀጣ ሳካ ነው የፈረደበት ሳካ ነው ይል ባል መንገድ ላይ ፎቶ ሸማ ይዛችሁም ግን ወላሂ ጌታዬ ድረስልኝ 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 አላታ አብነሱ ነው ጌታዬ ድረስልኝ ብሮ
ምን አይነት ፎቶ አነሳስ ነው? እሺ ሳቀ ይላል። እንደዚህ ደግሞ ይለያል። መሀል እዛ እንኳን ፎቶ መነሻ ነው። ይህ እንኳን ይኸውልህ፣ እዚህ መሀል መንገድ ላይ ይሄ ማለታቸው ምን ባለ ግን በጣም ሽም ጊዜ ፎቶ ምናምን ወላሂ። አረ ወይኔ ተወሰው፣ አረ ተውኝ እባካችሁ። ጀርቦ ሰጥ ብሩ ዝም አትበሉ እንጂ ተንቀሳቀሱ። እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። አረ ልጅ እግር ጥልፍልፍ ምናምን እግር ተጠላልፎ እጅ ተቃቅፎ ምናምን በቃ አፍታይ። አረ ተውኝ። እና ሰዎች እዛ አካባቢ ምን እየተካሄደ ነው? ወላሂ አልገባኝም። ቦታው ነው እንደዚህ የሚያስጥሳችሁ ወይስ ምንድን ነው? በቃ እዛ ሲደርሱ ይለያሉ። በቃ የሚነሱ ፎቶ እንዳለ በቃ ያስቃለ። ምንድን ነው እየተካሄደ ያለ? ውስጥ አስረዱኝ። እኔ አልገባኝም። ቦታው ነው ወይስ የሰዎቹ ችግር ነው? ምንድን ነው እንደዚህ ፎቶ የሚነሱ? ዩ እያየ ነው ልብስ እንዴት እንመጣ። ሳይክሉን አስተኝታ ፔዳሉን ውስጥ ተከታ እንደ ማሽን እንዲያሽላት አንዳንድ ሰው ስማርት ነሽ፣ ግን ልብስ ነው የሚያጸዳ ይመስለኝ በስትክል ያጸደው። ስለዚህ እሺ ስማርት ነሽ። ወንድ እንደዚህ ቢሰራው ወይ ወንጀላጤ እንደዚህ እንቁላል ለመጠስ ቢሞክር ያስቀኝ ነበረ። ግን ሴት እኮ ናት። እንንት ነው ከተው ጠብስልሃል። ቀልድ ነው በለኝ ብሮ። እንዴት እንደዚህ የሚያደርጋል ሰው? ባለፈው ቪዲዮ ላይ አይተናል። እንደዚህ እንቁላሉን አንድ ወንዘላጤ ስራ ተብሎ ሲሰጠው ከተፈው ያለፈው ቪዲዮ ላይ ያለ። አሁን ደግሞ ከእናንተ ነው ተጠብሷል። አንተ ሰው እየጨለለ ነው እንደሚሄድ ጌታ ሆይ ና በቃ ቤት እና ኮሮላ ይህ ነው። አዲስ አበባ ላይ ባይነዳዋል አይደል ነው በሽታ የተሸነባታል። እሷ ዘና ዘነበ ትላለች። ምን ያነበባሉ? ምን ቪትስና ኮሮላ አዲስ አበባ ውስጥ ባይነዳ ያልሽ እና ምን ይነዳ? አህያ ይነዳ? ምንድን ሀሳብስ ምልሽ? አንቺ አሁን መናቅሽ ነው። ቪትስና ኮሮላ ነው አይኑ ለአብዛኞቻችን ምኞት ነው። ይህን ወቅ አንተ እየኖርክ ያለው ህይወት ይባላል ለአንድ ሰው ድሪሙ ነው ይባላል። እንደዛ ነው ወላሂ። እዚህ አንቺ እየኖርሽ ያለሽ አንቺ የምንቃያቸው ነገሮች ለእኛ ድሪማችን ስለሆነ እንደዚ አይነት ነገር ባትናገሪ ጥሩ ነው። የእንቁላል ነገር ኩ አሁን ግራ ይገባኛሉ። እንዲህ ጥራሽ በካውያ መጥበስ ጀመሩ። ልምሩ ምንድን ነው ሸውን? አንተ ግን ቶሎ ይጠብሳል ታውቃለህ። አሪፍ ሀሳብ ነው። ቶሎ ይጠብሳል ካውያ ይቷል። ፍጥነት አሪፍ ሀሳብ ነው። እቺ ነው ሞክራታለሁ። እርሶ ገቢዎት እና ወጪዎት ይመጣጠናል ወይ? እንዴት ነው እያስኬዱት ያለው ይሄንን የኑሮ ውድነት? በጣም ከባድ ነው። ምክንያቱም ዛሬ የታየ በደቂቃ ውስጥ ሄደሽ ሱቅ ጠይቀሽ ሳትስማሚ ቀርተሽ ስትመለሽ ስትመጪ እንደገና ተወዶ ነው የሚጠብቅሽ። እና በጣም በጣም እውነት ነው። እንዴት ነው እያስኬዱ ያሉት እርሶ? ባስማት ነው። እንዴት ነው እያስኬዱ ያሉት እርሶ? ባስማት ነው። እውነት ነው። ይሄ ኑሮ ውድነት በዚህ ደሞዝ ባስኬድ አስማት ነው። ወላሂ እውነቱን ነው። አንድ ልጅ ብሎ ነበር የአዲስ አበባ ልጅ በጣም ይገርመኛል። በቃ አስማተኛ ሰው ነው። እውነቱን ነው። በጣም ማለት የሚኖሩ ቤትን አይተ ደሞዝን አይተ እንዴት እንደሚኖር ግራ ገባህ። በቃ አስማት ነው። እውነት ነው። አምስሌዝ ፈስተላል እዚህ ጋር አንተ እኮ ዝናብ ዘንድሮ በታክሲ ሂድና አንበለ። በቃ ከዝናብ ለመጠላል ታክሲ ስትገባ እንደዚህ አይነት ታክሲ ያጋጥማል። እዚህ ይዞን ባል ያፈስታል። ረዳት የትም ማሰርብር ነው አይደል? ይሄ ከባድ ዩ ዋንት የመንገዱ ጥበት አይተዋል። አንድ ሰው አያስተላልፍም። በቃ ወፈር ያለ ሰው አያስተላልፍም። እኛ ተስፋ የለን በዚህ መንገድ ማለት ደስ ቢሆን ታውቃለህ። አንተ ታበራለህ እዛ ጋር ያለ ሰው ጉዞ አይጀምርም ማለት ነው። እየመጣ ነው ስላለች ምክንያቱም አንድ ሰው የሚያስተላልፍ ግማሽ ላይ ሄደህ ከምትመላለስ አበራለ ታልፋለ ማለት ነው። ግን ለምን ቢደፍኑት አይሻልም እንደዚህ ከሚያደርጉት? ምክንያቱም እኛ እናልፍበትም እኔና መሰሎቼ
ለኛ ማስቡ እኔን ወንድሜን እኔ we need it but we also should not underestimate ልፍት ሰራላለሽ ፓርላማ ውስጥ ተቀምጣ ማለት አሁን እኮ እንደዚህ ነው የሚያጸድጉብርኛ ለህግና አይታል አይደል የጠለፈችና አሰማም የጠለፈችና ከዛ የሆነ ሰዓት ላይ የምትስማሙን ካሉ በዚህ ሐሳብ ምናን ሲባል እጅ ተውጣለች ሳታቆ ማለት ነው ይሄኔ ኮይ ፍረስና አምቢሽን ሊባል ይችላል ተውጣለች ልፍላለች ብሩ ፓርላማ ውስጥ ይሄ ከባድ መቀመጫ ማየት ለሚወደው ልጅ ላክለት ይላልሽ ወይኔ መቀመጫ ለሚወደው ልጅ ላክለት ነው ብሎ ነው ምን አይነት ያሳየን ነው እናም ብያለሁ ጀለስ መቀመጫ ነው ያሳየን መቀመጫ ማለት ወንበር እዚህ መዛ ግልተና ተጫዋች ነገር ለካንተ በጣም ነው ተጫወትከው እኮ ይሄ poner a tiro al Paris Saint-Germain le va a pegar Neymar Junior ante la Fond Neymar no un tiro de papel un tiro de papel de Neymar Junior tiro al Paris Saint-Germain Neymar es mal caparlo caparlo y negar aizzo ndem aizzo ninja kazi negar mesh ndemtagag malaqim bichaget aizzo aizzo challar galfal sao ቆላቁም የሞታት ሲባል እንዴ አይመስለኝም ነበር ለካ እንደዚህም የሞታት የሆነ ጉንዳን የሆነች ጉንዳንን ይወዳል እሷም ተወዷለች ሊጋቡ ፈልጋው እሷ ያፍታም ልጅ ነች እሱ ደሞ ደሃ ነው ቤተሰቦቿን ሄዶ ሲጠይቅ ምን አዳስ ይሉት ምንም የለኝም አላ እና ምንም ከሌላ ምን ተሰራለህ ብለው አባረሩት እሱ ማዝኖ ለፍቅረኛው ውጭ ሀገር ሄጂ ሰርቼንም ጣብሏት ይሄዳል በስደት ብዙ አመት ሰርቶ ለፍቶ ዶላር ይዞ ወደ ፍቅረኛው ይሄዳል ከሩቅ ሲታዩ እሷ ወደ ሶስት ትሮጥ እሱ ወደ ሷ ሲሮጥ ልክ ተከናኝተው ሊተቃቀፉ ሲሉ እኔ መጣሁና ራቅ ያጥኳቸው የጉንዳ መጫወቻ ነው እንዴ ደሞ ስላለች ቢ ገርማ አይዲያ ወል ጎበዝ ነህ አጫጭበራ ዩ እግሮይት ወል ስለዚህ እነዚህ ነው ዲ ሰው እንደዚህ እየተረገጭ ካወጣች ይሄን የሚያክል እግር እሱ እንደዚህ ይልፋል አውጣውም ስለዚህ ቢጠርግ ይሻላል እንደሷ ምን ዘርታው ግንት ሄ ምግሮ ዳይ we want to do something for you because we love you and Shutterfly loves inspiring stories like this so they want to give you a check for $20,000 የምራችሁ ነው ምንድን ያልገባኝ ነው የምራችሁ ነው በአላህ ይሄ ቪዲዮ ያልገባችሁ ማለት ነው ኤሌና ሾናት እንግዲዋ ደሞ ቢልጌት ነው ቢልጌት ማለት አሁን ላይ ያለማች ቁጥር 4 በዛ ሰዓት ደሞ ቁጥር 1 ባላብት ነው እና ለሱ ዶኔት ያደርግ ነው ለሱ ቻሪቲ ቢልጌትና ሚላኒ እና የሚባለው ለራ ቻሪቲ አላችሁ አይደለ ለሱ ቻሪቲ ኤሌናች ሾው ያላ ሰትየው $20,000 ሰጠችው ለማን ለቢልጌት ያለማች ቁጥር 1 ባላብት ምንድን ነው እየቀለድሽ ነው ሙዲያሽ ነው ስትራታ የተኮነ ፊሱ ወጥቶ ሲነሳ ከቼው ጋር ምን ማድረግ ይችላል ለቀበሉ እንጂ አይነን ነገር ላይ ምንድነው እርግጠኛ ነኝ ደሞ እሱ እዚህ ከሶፋ ላይ ተነስተው ቼኩን እስኪቀበልና ፎቶ እስኪነሳ ድረስ በዛ ባለው ሰከንድ ውስጥ $20,000 ይሰራል ፋብሪካው ማለት ነው ላልሎሽ ቀበጣላ ማለት ነው ይሄ ላልሎ ማሽቀበጥ ነው እንጂ $20 ለቢል ጌት አንቺ ድንገራስ ማግኝሻለሁ ወደብሽሻለሁ ለዚህ ኮላ ላይ 8 ሰዓት የላይ ኮቴክስ ጠዋት ተመልክተስ ተመለሰስ ታዩ ሰላም አብሩ መቼም አንተ እንዳረከስከኝ አደብክ ይሄ ነገር ቢገሙ ወንድ ብቻ ነው ያው ወንድ ሲገባቸው አይደል ኢየሩሳሌም ዝም ብሎ በቃ ለሊት ሆነ 6 ሰዓት ከ7 ሰዓት ሊሆን ይችላል በቃ አጣቆም ኢየሩሳሌም ዝም ብሎ የሚወልፈ ነገር አለ የሚወልፈ ስለ በቃ የሆነ የሚያምር ነገር አለ አምሲለስ ባይዘው ቀላል አይደለም እና ትዝ ብለህ ማታቋለሽ ከተደውላለህ ወይም ቴክስት አርጋለህ ናፈክሽ ምናበል ትዝ ብለህ እኮ አጣቅም በቃ ያስልካል እንደዛ አይነት ስሜት ስለገባ አምሲለስ ታቆታላችሁ ወንድ ብቻ ያስባለሁ እነሆ ነው እናንተ ይያለ ምኑራል ቻልኩም ብሎ ተቀጣዋል እንደዚህ ያስላከኝ አንተ ነህ ብለህ ተረጋጋለህ በኋላ ያ ስም ይዞር ካለለ በኋላ ስታየው በቃ እንደዚህ ነው የምታደርገው ተቀጣዋለህ ማለት ነው መቼም ይሄ ከባድ ከብዳላን ከደብቶ ጉዞ እንሽሎ ማታስገድ የሷን ስጠብቅ እህቷ ሰጠችኝ የፈለገው እሷን ነበር ከዛ እሷን ቢያን ስትለው ወይ ቆይናን ስትለው እህቴ ሰጠችው ዊን ኢዝ ዊን አይ ዶንት ኬር ዋት ዩ ሴን ዊን ኢዝ ዊን ብሮ አይ ዶንት ኬር ዋት ዩ ሴን ዊን ኢዝ ዊን ብሮ ዋን ነው ማግኘት ነው ማን ነው ማግኘት ነው ብራዘር እንደ አንድ ወንድ ልጅ ነኝ አንተ በማግኘት ደስ ብሎኛ በጣም ተደስቻለሁ እህቷ ስለሰጠች የሷ ደሞ ላንተም ቢያለች ለኔ ለስጠኝ ስለምትል ስልኳን ስጠኝ ደስ ይለኛል
አንተ ኦሬዲ የቷን አግኝተሃል? ስለዚህ ደግሞ እኔ የዛች ነው ያልሰጠችህን እህት ላገኝ ይችላል አይታወቅም። ሆኖስ ብሮ ለኔ ልሰጥን ይችላል ላንተ የሚብላ። ስለዚህ ስልኳን በሰጠኝ ጥሩ ነው። ደግሞ አለው ፎርስ ባጃጅ ያስክ ሰውዬ ድሬ ኮድ 1 16324 የሆነ ታርጋ ባለቤት የእህቷን ስልክ ስጠኝ ፕሊስ ፕሊስ። ለማንኛውም የዛሬ ቪዲዮችን ይህን ምስል ነበር። ፈታ ዘና እንዳላችሁ እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ ሼር ይደረግ ለሌሎች የምነሱ ሚትና ፈታ ዘና እየበሉበት አዲስ ኮኑ ለዚህ ቻናል ሰብስክራይብ በማድረግ ቤተሰብ ሆኑላለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ለእናንተ ይሁን።